በስምአብ ወወልድ ወመንፈስ ቅዱስ አሀዱ አምላክ አሜን በመላው አለም ሆናችሁ ይህ ድምፅ ለሚሰማችሁ ይህ ምስል ለሚታያችሁ ሁሉ የልዑል እግዚአብሔር ሰላም የመቤታችን የድንግል ማርያም ምልጃ የመላእክት ጥበቃቸው የነቢያት የሐዋርያት የሰማይታት የጻድቃን ጸሎታቸው አለም እስከ አለም በእናንተ ላይ አድሮ ይኑር እንደምን አላችሁ ለሁላችሁም ሰላምታዬ ድረሳችሁ ለዚች ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን ለሀገራችን ሰላሙን ለወገኖቻችን ሰላሙን ለእኛም ሰላሙን እንዲያድለን የእሱ ቅዱስ ፍቃድ ይሆንልን በዛሬው የተስፋ ትምህርታችን የትምህርታችን ርእስ ሀይለ ቃል የሆነው ነፍሴን ረዳትሽ ነኝ በላት በሚል ኃይለ ቃል ይሆናል በዚህ ትምህርት ውስጥ የምታዋቸው ሶስት ዋና ዋና ጥቅሶች አሉ አንደኛ ርዕስ ያደረግኩት መነሻችን ልባ አምላክ ዳዊት የተናገረው ነው የልበ አምላክ ዳዊት በረከቱ በእኔም በባሪያው በእናንተ ላይ ይደርና የአምላኩን በረከት አይለየንና በመዝሙር አት ቁጥር ሶስት ላይ ይህንን ኃይለ ቃል ይናገራል ነፍሴን ረዳትሽ ነኝ በላት አይዞሽ በላት ብሎ የተናገረው ነው በግዕዙ በላ ለነፍሰየ አነ ውእቱ ረዳኢኪ ነፍሴን ሰውነቴን እንዲህ በላት መድኒትሽ እኔ ነኝ በላት ረዳትሽ እኔ ነኝ በላት ሁለተኛው ደግሞ ከዛው ከብሉኪዳን ኪዳን መጽሐፍት ከአራቱ አበይት ነቢያት አንዱ የሆነው ኤርሚያስ ነቢይ በረከቱ የአምላኩን በረከት በሁላችን ላይ ይደርና በምዕራፍ ስድስት ቁጥር አስራ ስድስት ላይ የተናገረው ቃል ነው ሶስተኛው ራሱ ዳዊትን ያናገረው ስም ላይ ያደረው የቃሉ ባለቤት ፈጣሪያችን አምላካችን መድኃኒታችን የሁላችን ቤዛ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የተናገረው ቃል ነው ሦስቱም ስለ ነፍስ ያወራሉ ኃይለ ቃሉ የልብ አምላክ ዳዊት ነው ብያችኋለሁ ነፍሴን እንዲህ በላት ይላል ዳዊት ነፍስ የሚለው ቃል ስጋ ተብሎ ይተረጎማል ነፍስም ይሆናል ሰውነት ነው ሰው ማለት ደግሞ የስጋና የነፍስ ውጤት ነው ሊቀነቢያት ሙሴ የጸሎቱ በረከት በእናንተ ላይ ይደር በሁላችንም ላይ ይሁንና በጻፈው በመጀመሪያው ኦሪት ዘፍጥረት ምዕራፍ ሁለት ቁጥር ሰባት ላይ ከምድር አፈር አዳምንና ሔዋንን አበጅቶ የህይወትን እስትንፋስ እፍ እንዳለባቸው ሰውም ህያው ነፍስ ያለው ፍጡር ሆነ ይላል ስለዚህ ሰው ስጋና ነፍስ ነው በሁለቱም የእግዚአብሔር ውጤት ነው የልዑል የእጅ ስራ ነው ስለዚህ በስጋችንም በነፍሳችንም የሚከብደን ነገር ሲመጣ የሚያስጨንቀን ነገር ሲመጣ የሚያውከን ነገር ሲመጣ እግዚአብሔር ያን ጭንቀታችንን ያን ሸክማችንን ያን ደዊያችንን ያን ህመማችንን ሊያርቅልን የታመነ ደጋባት ነው ስሙ ለዘላለም የተመሰገነ ይሁንና ኢሳይያስ ነቢይ በረከቱ ይደርብንና በአምሳ ሦስተኛው ምዕራፍ ላይ ደውያችንን ተሸከመ ብሎ ይናገራል በመገረፉ ቁስልም ተፈወስን ብሎ ይመክረናል ያስረዳናል ከትውልዱ ማናስተዋለ ይልና እናንተ ግን አስተውሉ ይላል እንደ ሰቀሉት ባየነው ጊዜ ደምግባት የለውም እንዳሉት ሰዎች አትሁኑ የእያንዳንዳችንን በደል ተሸከመ አፉንም አልከፈተም ዝም አለ ተጨነቀ ተሰቃየ ብሎ የኔና የናንተን ስቃይ የኔና የናንተን ጭንቀት የኔና የናንተን መገረፍ የኔና የናንተን ቁስል በቁስሉ ያዳንልን የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ነው ለስም አጠራሩ ክብር ምስጋና ይድረሰው ታዲያ ለዛሬ መሰረታዊ ያደረግኳቸው እናንተም ይህን ትምህርት ከሰማችሁ በኋላ ቢያንስ ለአስር ሰው የምታሰሙት የተስፋ ትምህርት እግዚአብሔር ለእኛ ያለውን የምታዩበት ነው መነሻችን ልብ ዳዊት ከተናገረው መዝሙር 34 ቁጥር 3 ላይ ያለው ቃል ነው ይህም ቃል እንዲህ ይላል በላ ለነፍሰ አነ ውእቱ ረዳኢኪ ነፍሴን ስጋዬን እንዲህ በላት ረዳትሽ መድኒትሽ እኔ ነኝና አይዞሽ በላት ይላል በትርጓሜው አይዞሽ በላት የሚል ቃል ይጨምራል በአማርኛው መጽሐፍ ቅዱስ ቀጥታ በምታወት በግዕዙ ላይ ወይም በአማርኛው ላይ ነፍሴን ረዳትሽ ነኝ በላት በሚል ቃል ብቻ ይሆናል ወይም መድኃኒትሽ ነኝ በላት በሚለው ብቻ ይሆናል በትርጓሚው ላይ ደግሞ ነፍሴን ረዳትሽ ነኝ በላትና አይዞሽ በላት ይላል እግዚአብሔር አይዟችሁ ይበለን እግዚአብሔር በደረሰብህ መከራ ስቃይ ፈተና አይዞህ ይበልህ ባለሽበት ጭንቀት ባለሽበት መከራ አይዞሽ ይበልሽ ሰው አይዟችሁ ቢል ከአፍ አያልፍም እግዚአብሔር ግን ያድናል እግዚአብሔር ግን ይፈውሳል እግዚአብሔር ግን ይጋርዳል ስለዚህ ልብ አምላክ ዳዊት ይሄን ያውቃል ከሚነሳበት የፍልስጤም ጦር ከሚነሳበት የአቤሴሎም ጦር ከሚነሳበት የአኪጦፌል ክፉ ምክር ከሚነሳበት የሳኦል ጦር ከሚነሳበት የባዕድ ጭፍራ ልብ አምላክ ዳዊት ምን አለ የሰራዊት ጌታ እግዚ አብሔር ሆይ ነፍሴን እንዲህ በላት አለ ንግግሩ ከእግዚአብሔር ጋር ነው በላ ለነፍሴ ነፍሴን እንዲህ በላት አነ ውእቱ ኢኪ እኔ ረዳትሽ ነኝ በላት እኔ መድኒትሽ ነኝ በላት ይላል ስለዚህ ዛሬ ለእኔና ለእናንተም መድኒታችን እግዚአብሔር ነው ረዳታችን እግዚአብሔር ነው ህይወታችን እግዚአብሔር ነው ፈዋሻችን እግዚአብሔር ነው ስሙ ለዘላለም የተመሰገነ ይሁንና ከሱ ውጭ ተስፋ የለንም ስለዚህ ልብ አምላክ ዳዊት ተመልከቱ ጎልያድን በጠጠር የጣለ ነው በጉልበቱ አልተመካም አንበሳ በጡጫ የሚመታ ነው በጉልበቱ አልተመካም ነብር በርግጫ የሚገድል ነው በጉልበቱ አልተመካም ይልቅስ የተመካው በማን ነው በላ ለነፍሰ? አነ ውእቱ ረዳኢኪ እግዚአብሔር ሆይ ነፍሴን እንዲህ በላት ረዳትሽ እኔ ነኝ ዳዊት ያውቃላ ጎልያድን የጣለው በሱ ኃይል ነው ነብሩና አነበሳውንም በጡጫ ብርግጫ ብሎ ግልገሎቹን ያስጥል የነበረው በእግዚአብሔር ኃይል ነው ራሱ ሲመሰክር ለሳኦልም ሲነግር ጎልያድን እጥለዋለሁ ብሎ ሲሄድ አንተ ትንሽ ብላቴን አይደለህምን ቢለው እኔ የአባቴን በጎች እጠብቃለሁ በጎች በምጠብቅበት ሰዓት አነበሳ ወይም ነብር ይመጣል ከበጎች ከግልገሎቼ ወስዳል ወይም ከበጎቼ ይወስዳል ወዲያውኑ ሄጄ በርግጫ ወይም በጡጫ ብዬ ግልገሎቼን አስጥላለሁ በአንበሳና በነብር ላይ ሀይልን የሰጠኝ እግዚአብሔር እሱን በሚሰድ በዚህ በቆላፋ ላይ በዚህ በመናፍቅ ላይ በዚህ በካሃዲ ላይ በዚህ የጌትሶ ፍልስጤማ ላይ እግዚአብሔር ሀይል አይሰጠኝምን ምን ሀይል ይሰጠኝ ያኔም ጎልያድን በጣለው ሰዓት ራሱ ልብ አምላክ ዳዊት እንደተናገረ አሜሃ ወድቀ በ ለእግዚአብሔር ነው ያለው የዚያን ጊዜ ያ ክፉ ሰው በእግዚአብሔር ቃል ወደቀ ነው ያለው የኔና የናንተ ጠላት ምን እንደሆነ አላውቀም ብዙ ፈተና ብዙ መከራ ብዙ ስቃይ በሕይወታችን ላይ ይኖራል ያን መከራ ያን ስቃይ ያን ፈተና ግን ሊያሻግረን የሚችለው እግዚአብሔር እርሱ የታመነ ነው ስለዚህ ልብ አምላክ ዳዊት ምን አለ በላ ለነፍሴ አነ ውእቱ ረዳኢኪ አምላኬ ሆይ ነፍሴን እንዲህ በላት ረዳትሽ እኔ ነኝ በላት መድኃኒትሽ እኔ ነኝ በላት ፈዋሽሽ እኔ ነኝ በላት ይላል ነፍሴን አንድ ነፍሴን ከኃጢአት ያድናታል ሁለት ሰውነቴን ከመከራ ያድናታል ልብ አምላክ ዳዊት እንደተናገረ ተናገረ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያት ወንጌላውያኑ ሁሉ ሲጽፉ ራሱ ሲነግረን የነፍስን ቁስል በትምህርት የስጋን ቁስል በተአምራት ሊያድን እንደሆነ መጽሐፍትሁሉ ይነግሩናል ነፍስ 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 ሲል ስጋን ረስቶ አደለም ነፍስና ስጋን በአንድ ላይ የነፍስም የስጋም አምላክ ነውና ኤርምያስ ነቢይ ከአራቱ አበይት ነቢያት ዋናው አንዱ ቅዱስ ኤርምያስ ነቢይ ኤርሚያስ ገና በእናቱ ማህፀን ጀምሮ የተመረጠ ይህ ቅዱስ በምዕራፍ 6 ቁጥር 16 ላይ ነፍሳችን እንዴት ረፍት እንደምታገኝ ይናገራል ዛሬ በሚደርሰው መከራ ዛሬ ባለው ጭንቀት ዛሬ ባለው መከራ ስለ ሀገርም ይሁን ስለ ቤተ ክርስቲያናችንም ይሁን ስለ ግል ይሆን ይሁን ነቢዩ እንዲህ ይለናል ኤርሚያስ 6 16 በመንገድ ላይ ቁሙ የቀደመችው መንገድ የትኝቷ እንደሆነች ጠይቁ በእርሷም ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ በእርሷ ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ በእግዚአብሔር መንገድ ላይ በተዋህዶ ላይ በኦርቶዶክስ በተመሰረተች በደሙ በጸናች በዝች እምነት በዝች ቤተ ክርስቲያን ውስጥ ከጸናን እግዚአብሔርን አምንን ከጸናን መንገዱ ህጉ ነው መንገዱ ስርዓቱ ነው መንገዱ ራሱ ኢየሱስ ክርስቶስ ነው ሃይማኖት ማለት ነው ዮሐንስ ወንጌል ስንመለከት ምራፍ 14 ቁጥር ስድስት ላይ አነ ወእቱ ፍኖ ተጽድቅ ወህይወት ይላል እኔ መንገድና እውነት ህይወትም ነኝ ይላል ስለዚህ መንገድ እሱ ነው በእሱ ብናምን በኢየሱስ ክርስቶስ ብናምን ብንጸና በእሱ ላይ ተደግፈን ብንኖር ብንቆም እግዚአብሔር የሰጠን ተስፋ ምንድን ነው? ለነፍሳችሁ እረፍትን ታገኛላችሁ የሚል ነው ለነፍሳችሁ እረፍትን ታገኛላችሁ ስለዚህ ነፍሴን በላት አለ ዳዊት ምን በላት ረዳትሽ ነኝ መዳኒትሽ ነኝ በላት አይዞሽ በላት ነፍሴን ስጋይን አሁንም እርምያስ ለነፍሳችሁ ረፍት ታገኛላችሁና በዛች መንገድ ላይ ሂዱ ይላል እንዳልኳችሁ ዳዊትንም ያናገረው እግዚአብሔር ኢየሱስ ነው እርምያስንም የላከው ራሱ እግዚአብሔር ነው ሁለቱንም ያናገረ ይህ ቅዱስ እግዚአብሔር በመዋለ ስጋዌው ወደዚሽ ምድር በመጣ ጊዜ ካስተማረው ትምህርት ወንጌላዊው ማቴዎስ የጻፈው ምራፍ 11 ቁጥር 28 ላይ ያለውን ስንመለከት ምንድን ነው የሚለው መድኃኒታችን ኢየሱስ ክርስቶስ እናንተ ሸክም የከበዳችው ወደ እኔ ኑ እኔ ሸክማችሁን አሳርፋለሁ ለነፍሳችሁም እረፍት እሰጣለሁ ቀንበሬ ቀሊል ነው ይህ ቃል የአምላካችን ቃል ነው እንግዲህ ይሄንን ስናይ ዛሬ ሸክማችንን ሊያስወግድ የሚችል መድኃኒታችን የሚሆን ነፍስን የሚጎበኝ ስጋንም የሚፈውስ ሰላምንም የሚሰጥ ይህ አምላካችን ኢየሱስ ክርስቶስ ነው በኤርሚያስ የተናገረ በዳዊት የተናገረ በነሱ ላይ አድሮ ትንቢቱን የገለጸ እግዚአብሔር በዚሽ ምድር ደግሞ ሲመጣ ብርሃን ዓለም ቅዱስ ጳውሎስ እንዳለው በመጨረሻ በልጁ ተናገረን እንዳለ ራሱ ነገረን ዕብራውያን ምዕራፍ አንድ ቁጥር አንድ ስታዩ እግዚአብሔር አስቀድሞ ለአባቶቻችን በአባቶቻችን ተናገረ በብዙ ምሳሌ ተናገረ በብዙ መርገፍ ተናገረ በብዙ አብነት ተናገረ መጨረሻ ሁሉን ወራሽ ባደረገበት በልጁ ደግሞ ለእኛ ተናገረን ይላል እንግዲህ ዛሬ ክርስቲያኖች ኦርቶዶክሳውያን እግዚአብሔር ልባምላክ ዳዊትን መነሻ አድርገን ነው ነፍሳችንን መድኃኒት የሚሆናት ነፍሳችንን ረዳት የሚሆናት ነፍሳችንን አይዞሽ የሚላት የታመነ እግዚአብሔር ነው ለዳዊት ሰርቶለታል ለኤርሚያስ አድርጎለታል ለነቢያት ሁሉ አድርጓል ለቅዱሳን ሁሉ አድርጓል ዛሬም ያ የታመነ እግዚአብሔር ስራውን አላቆምም የታመነ እግዚአብሔር ተአምሩን አላቆመም የታመነ እግዚአብሔር ግሩም ማድረጉን አላቆመም የታመነ እግዚአብሔር ድንቅ መስራቱን አላቆመም ትላንት ቀይ ባህርን የከፈለው ትላንት የአባይን ባህር የከፈለው ዛሬም ተአምራትን ይሰራል ትላንት ያችን ሴት የፈወሰ ዛሬም ይፈውሳል ትላንት የ38 ዓመት መጻጉ ተነስ ያለው ዛሬም ያን ይሰራል ትላንት ከኖህ ጋር በመርከብ ውስጥ የሰወረው ያዳ ነው ዛሬም ይሰራል ያ ሎጥን ከእሳት ያወጣው ዛሬም ይሰራል ያ ለአናንያ ላዛርያ ለሚሳኤል ገብርኤልን የላከውና ከእሳት ነበልባል ያወጣቸው ዛሬም የሚሰራው የታመነው አምላክ ነው እንደውም ዛሬ በሞዓለ ስጋዌው ምድር ላይ ተመላልሶ ቃሉን ነግሮን ራሱ አስተምሮን እናንተ ሸክም የከበዳችሁ ወደ እኔኑ አሳርፋችኋለሁ ለነፍሳችሁ ረፍት እሰጣለሁ ይላል ለዚህ ነው ልብ አምላክ ዳዊት በላ ለነፍስየ አነ ውዕቱ ረዳኢኪ ነፍሴን እንዲህ በላት አምላኬ ረዳትሽ እኔ ነኝ በላት መድኒትሽ እኔነኝ በላት ፈዋሽሽ እኔ በላት አለ ለነፍስ ለስጋይ ስለዚህ ክርስቲያኖች ሆይ እግዚአብሔር ይህንን ነው የሚነግረን በምንም አይነት መከራ በምንም አይነት ስቃይ በምንም አይነት ፈተና ውስጥ ወድቃችሁ ያላችሁ በራሳችሁም በወገኖቻችሁም ስለ ዘመዶቻችሁም ከእግዚአብሔር ጋር አንዱ ነው ከእሱ ጋር ተስፋችሁን ሁሉ አድርጉት የታመነ ስለሆነ ራሱን የነገረን በነቢዩ ኤርሚያስ የነገረን እሱ ነው በልብ አምላክ ዳዊት የነገረን እሱ ነው ራሱም መቶ የነገረን እሱ ነው ለነፍሳችሁ ረፍ ታገኛላችኋል ኤርምያስ በመልካሚቱ መንገድ ብትሄዱ መልካሙን መንገድ ካልተከተልን ግን ነፍስ ረፍት የላትም የቀደመችውን መንገድ ካላወቅናት ነፍስ ረፍት የላትም የስጋ ነገር የዓለም ስለሆነ በዓለም ላይ ሰዎች ደልቷቸው ሊኖሩ ይችላሉ የነፍስ ግን የለም እግዚአብሔርን የሚከተሉ ሰዎች ግን በስጋም ይከብራሉ በነፍስም ይከብራሉ ሁሉን ትተው ሁሉን እያጡ ቅዱሳን በብራውያን 11 36 እንደተጻፈ ዓለም አልተገባቻቸውምና ሁሉ ንቀውኮ ገዳም ገቡ የተባሉት ንቀውት ነው በከተማ ውስጥ ለምትኖሩት በስራ ለምትኖሩት ግን እግዚአብሔር ልክ ዘኪዮስ ቤት ገብቶ እንደባረከ ይባርክላችኋል የዶኪማስን ጓዳ ሙሉ እንዳደረገ በድንግል ምልጃ ህይወታችሁን ሙሉ ያደርገዋል ክብርና ምስጋና ለዘላለም ለሱ ይሁን ለነፍሳችሁ እረፍት ታገኛላችሁ የስጋውም አይቀርም የነፍስ ደግሞ መንግሥተ ሰማያት ገነትን አወርሳችኋለሁ ይላል ይሄ አምላክ የታመነ አምላክ ነው ይቀርባይ አምላክ ነው ቸራ አምላክ ነው ሩኅሩኅ አምላክ ነው ሁል ጊዜ ወደ እኔ ኑ ይላል ኑ እኮ ነው ያለው ወደ እኔ ኑ በጸሎት ኑ በልመና ኑ በሱባኤ ኑ በምህላ ኑ በስግደት ኑ ኑ ወደ እኔ ነው ያለው ይህንን ነው እንደውም ጭራሽ በበራችሁ ቆሜ አንኳኳለሁ በሩም ብትከፍቱልኝ ወደ ቤታችሁ ገባለሁ ከእናንተ ጋር እራ ትበላለሁ አደል ያለው ስለዚህ ይሄንን ቃል የጽና እምነት ይዘን ስለ ሀገራችንም ሆነ ስለ ቤተ ክርስቲያናችንም ሆነ ስለ ወገኖቻችንም ሆነ ስለ ሁሉም ነገር ሆነ ስለ ራሳችንም ህይወት ሆነ ስለ ኑሮ ሊሆን ይችላል ስለ ትዳር ሊሆን ይችላል ስለ ቤተሰባዊ ጉዳይ ሊሆን ይችላል በሁሉም ነገር ላይ ቃሉኑ ነው ኑ የሚል ነው እናንተም እንዲህ በሉት በላ ለነፍስየ አነ ወእቱ ረዳኢኪ በአማርኛው ከኔ ቀጥላችሁ ተናገሩ ነፍሴን እንዲህ በላት ረዳትሽ እኔ ነኝ ነፍሴን እንዲህ በላት መድኒትሽ እኔ ነኝ ነፍሴን እንዲህ በላት አይዞሽ በላት ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን የመቤታችን ምልጃ አይለየን የቅዱሳን በረከት ይደርብን ከክፉ ነገር ይሰውራችሁ ሰላም ለሀገራችን ሰላም ለወገኖቻችን ሰላም ለህዝባችን ሰላም ለዓለም ሁሉ የድንግል ማርያም ምልጃ ከእናንተ ጋር ይሁን የመረረውን ታጣፍጥላችሁ የጎደለውን ሙሉ ታድርግላችሁ ያነሳናቸው የነቢያት የሐዋርያት በረከት ሁሉ ለዘላለም በእናንተ ላይ አድሮ ይኑር የሞቱ ዘመዶቻችንን ሁሉ ያጽድቅልን የታመሙትን በደዌ የዳኛ ባልጋ ቁራኛ የተያዙትን ይፈውስልን በተለያየ ፈተና ያሉትን የልባቸውን ሐሳብ ይፈጸምልን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው ቢያንስ ይህን የሰማችሁትን ለአስር ሰው ማሰማት አትዘንጉ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ለነጋዋ ሰዓት ለመገናኘት ያብቃን ሰላም ሁኑልኝ አሜን